የሚልና ሰው ዝንጀሮ ነው የሚሉ ሰዎች ናቸው የተዋጉት። ኢንፌሪዮሪቲ ኮምፕሌክስ ነው የምታስይዘው ሃይማኖቷ ራሷ። መሆን እኮ ነው፣ ለምን ሄደህ አትሆንም? ለምን የበታችነት ሁን ኦርቶዶክስ ከዛ በቃ። አሁን ይህም ፕሮፌሰር ምን ታደርገዋለህ እንዴ? ደንቁራል። አሁን የእሱ ግብ እኛ ሲያጠፋ የእሱ ብሔር የኔ ያለው ብሔር ማለት ነው ሶስት ጊዜ ይበላል በሱ ቤት። ይሄንን ባለድርሻ አካሉ መጮ፣ ማጋለጥ፣ መክሰስ፣ መጽሐፍ መናገር፣ ከዛ ሲያልፍ ደግሞ ራስ መከላከል። እቺ ሀገር የእመቤታችን አስራ ስና አትጠፋም ይልሃል። እንዲህ አይነቱ አደንዛዥ ስብከት ማቆም አለበት። ቅድስት ቤተክርስቲያን ላይ ጥቃት ተጀመረ ብለን እንግዲህ ቀኑን ቆርጥ ባነቅ ባንችልም በአውሮፓ የሮማ ግዛት ኑፋቄ ወደ ቤተክርስቲያን ገብቶ ከቤተክርስቲያን ካቶሊካውያን ከወጡ ጊዜ ጀምሮ ነው። ወደዛ ብናርቅ ማለት ቅድስት ቤተክርስቲያን ኢትዮጵያ ብቻ ስላልሆነች የሁላችንም ስለሆነች ጥቃት የተጀመረው ሊዮን ኑፋቄ ጀምሮ ከዛ ኦርቶዶክሳውያንም ማሳደድ ከጀመረበት ጊዜ ጀምሮ ነው። ከሱ ቀጥሎ በአውሮፓ የአብርሆት ዘመን ስለ ስነ ፍጥረት ፈላሰፍ የነበረው በመላምት ዳርዊን የሚባለው ከተወለደ በኋላ እንደገና ደግሞ ፕሮቴስታንት ከተነሳ በኋላ እነዚህ ሁሉ ከእውነት እየራቁ የሄዱ ፍልስፍናዎች ናቸው። እነዚህ ፍልስፍናዎች በአውሮፓ መፈጠራቸው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ኢላማ አስደረጋት። እንዴት ብንል አውሮፓን በምስዋቂ አሳምነው ህዝቡን ተገዢ አድርገው ገዙት። በሆዱ ላይ በዚህ ፍትወቱን በማርከን ላይ ብቻ እንዲያተኩር መንፈሳዊነቱን እንዲያጣና ለጥቂት የተማሩ የፖለቲካ ስልጣን ለሚይዙ ሰዎች ተገዢ እንዲሆን ህዝቡን አሳመኑት። ዲሞክራሲ ሽፋን ይሰጡታል እንጂ 99% የምዕራብ ህዝብ ለ1% ኤሊት ነው የሚገዛ። ይሄ ኤሊት እዛው የራሱን ወገንና ዘመድ ገዝቶ አላቆመም። የአፍሪካን ለም መሬት ሲፈልግ ወደዚህ ተሻገረ። ኤሊቱ እንግዲህ ሰው መግዛት ሲፈልግ እና ሰው እየተባዛ ሲሄድ እና በድሎትና ምቾትን ስትፈልግ መሬት፣ ማዕድን፣ ይህን ሁሉ ትፈልጋለ። የሰው ጉልበት ትፈልጋለ። ያን የሰው ጉልበት ለማግኘት ቅኝ መግዛትን አንዱ መንገድ ያደረጉት ማለት ነው። የራሳቸውን ህዝብ አሳምነውታል። አፍሪካ ሲመጡ ሃይማኖት ይዛ የሰውን ክብር ጠብቃ ሰው በእግዚአብሔር አምሳል እና ምሳሌ የተፈጠረ ነው። ሰው ሁሉ እኩል ነው። ሰው አይበላለትም። በዚህ ምድር ስንኖር ለሰማያዊ ሀገራችን እየተፈተን እየወደቅን እየተነሳን ሰውን እየተንከባከብን ነው ያኛው ዋጋ የምናገኘው የምትለዋል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እዚህ አፍሪካ ተጎልታ አገኟት። ሌላውን ግን በሙሉ ገዙት። በሆዱም በጠመንጃም በሁሉም ገዙትና እኛ ብቻ ቀረ። ስለዚህ እኛንም በጉልበት ሊወስዱ ተስማምተው ሲመጡ አሸነፍናቸው። ግን ስናሸንፋቸው የኢትዮጵያውያኖች የማሸነፍ ሚስጥር ምንድን ነው ሲሉ የመለሱት መልስ የኦርቶዶክስ ሃይማኖት ነው። ሰው ሰው ነው የሚለውን በፉከራ በዘፈን ሳይሆን በእምነት ደረጃ በአምልኮ ደረጃ በአምልኮታቸው ውስጥ አስገብተው የሰውን ክብር ከእግዚአብሔር ጋር ያለው ምን ስለሚይዙ ሞትን አይፈሩም እና የጀግንነታቸው ሚስጥር ኦርቶዶክሳዊነታቸው ነው የሚል ድምዳሜ ላይ ደረሱ። እንግዲህ በአጭር ጊዜ 1000 ምናምን ዓመት ሄድን ማለት ነው። 1600-700 ዓመት አካባቢ እንዴት እየተጠላን እየመጣ ልክ አድዋ ላይ ሲሸነፉ የተሸነፈው ጣሊያን አይደለም፣ እንደ ሰው ጣሊያን አይደለም የተሸነፈ። ሰው ከሰው አይበልጥም የሚልና ሰው ዝንጀሮ ነው የሚሉ ሰዎች ናቸው የተዋጉት። ዝንጀሮን ያለው የምዕራቡን ስልጣን የያዘው ሰው በሙሉ ተከፋ፣ አዘነ፣ ፍልስፍናቸው ፈረሰ። ይህ መፍረስ ነው ኢትዮጵያዊ ኦርቶዶክስን ማየት ራሱ እንዲያንቀጠቅጣቸው የሚያደርጋቸው ማለት። ስንት ዓመት የለፉበት፣ ስንት ዩኒቨርሲቲ የከፈቱለት፣ ስንት አርኪኦሎጂ ቆፍረው አጥንት ደርድረው ሰው ዝንጀሮ ነው ብለው ማሳመን የሞከሩበት። ይባስ ብለው አጥንት ከዚሁ ከአፋር ናችሁ እኮ ቢሉን እኮ ሞክረዋል። አሁንም አጥንት ቆፍሮ ናችሁ የሚለው እኮ ለማሳመን ነው። የጦርነቱ አካል ነው። የእኛም ጅሎች እዚህ ሙዚየም አስቀምጠው ሉሲ ጉዞ ሄዳለች መጣለች እያሉ የሚለፋደዱት ሰለባ ናቸው። የዛ አስተምሮ ሰለባ ናቸው። የለም ሰው ሰው ነው። አዳማዊ ነበር፣ እሱ ልጆች ነን፣ እናንተም ያው ናቸው፣ እኩል ነን፣ አንድ ነው። ይህም በትምህርት ደረጃ ስለነገራቸው ስለማይቀበሉ
በኃይል ስለመጡ በኃይል መልሰን አሸንፈናል። የኃይሉ ምንጭ ምንድን ነው የሚለው ነው ያንኔ ነው ጥቃት የተጀመረው። በአራተኛው መቶ ክፍለ ዘመን በኬልቄዶን ነው የተጀመረው ማለት ነው። ከዛ በኋላ በነ ዳርዊን በነ ሂትለር በነ ሞሶሎኒ እያለ በነ ማርክስ መጣና እዚሁ ሰፈር በነ መንግስቱ ኃይለማርያም በነ መለስ በነ ማን ነው የሆነጎቹ አሁንም ባሉት ቀጠለ ማለት ነው። ተደራጅቶ ኢትዮጵያ ገብቶ ቀጠለ እና የሩቅ ዘመን ጉዞ ነው። ዲዛይነር ሲቲ የተፈሪ መሆንን ትምህርት ቤት ዊንጌት ለዚህ ሲከፈቱ ዝንጀሮን እኔ የሚሉ መጨረሻ ላይ ዘር ቆጥሮ ስልጣን የያዙ የወያኔ ምትግራይ የኦሮሞ ነጻ አውጪ ግንባር ደርግ ኮሚኒስቱ የሀፓው ምናምን ይሄ ሁሉ የዛ ሰለባ ነው። የአባቶቹ ደምና አጥንት ላይ የሚቀልድ አእምሮ የታጠበ ነው። እንደ ሰው ጥሩ ሰዎች ናቸው። ለምን ኢትዮጵያ ሰው እኩል ይሆናል ብለው ነው የሚነሱት። ግን በአስተሳሰብ ዲስኦሪየንትድ ናቸው፣ ግራ የገባቸው ናቸው። በዚህ አስተሳሰብ ግራ የገባቸው ሰዎች ፓርቲ ያቋቁማሉ፣ ፖሊሲ ይጽፋሉ፣ የትምህርት ይዘት ይጽፋሉ። አሁን ይሄ የተደራጀ ጥቃት የውጭ ሳይሆን ውስጥ ገባ ነው። ውስጥ ትውልዱን ስለወረሰ ውስጥ ገባ። ስለዚህ የትምህርት አካል ነው። ብሔር ብሔረሰቡ አሁን ይሄ ጥቃት ነው። ሰው በክርስቶስ ወይም ግንድነት ላይ አንድ ነው የሚለውን ተዋህዶ ያስተምሮ የለም፣ የኛ ሰፈር ሌላ ነው። ትግራዋይ ከአማራ ይበልጣል፣ አማራ ከኦሮሞ ይበልጣል፣ ኦሮሞ ከገሌ ይበልጣል፣ ወላይታ። ይሄ ሁሉ ከዝንጀሮ ትምህርት የመነጨ የብሔረሰብ ፓርቲዎች እንደ ቁም ነገር ለሱ የሚሞቱ ለሱ የሚገሉ እንግዲህ ዝንጀሮንን ማለታቸው ነው። እና ይሄ ሁሉ የተደራጀ ጥቃት ነው። እንግዲህ ሰው ሲታገል እውነት ነው፣ ምን አለው? ራዕይ አለው፣ ግብ አለው። ግቡን ለማሳካት የሚሄድበት መርህና ስልት አለ። እነዚህ አይለያዩ። ግብ ታስቀምጣለህ፣ ከዛ ያን ግብ ያስቀምጥበት እሴት እና ራዕይ አለ። ዓለም እንዲህ ብትሆን፣ ሀገራችን እንዲህ ቢሆን፣ ማህበረሰባችን እንዲህ ቢሆን የሚል ራዕይ ታስቀምጣለህ። ራዕዩን አስቀምጠህ በግብ ከፋፍለህ በየዓመቱ የምትሰራው አለ። በፖሊሲ በትምህርት በምን ትሰራለህ? እንግዲህ የቤተክርስቲያን አጥቂዎች አረቡን ትቼ ነው የአረቡን የሳውዲ አረቢያን የተውኩት። ለምንድን ነው? የሃይማኖት እምነት በእምነት ስም ስለመጣ እምነት በጠባዩ ኤክስክሉሲቭ ነው፣ አንድ ነው፣ እኔ ነኝ ትክክል ስለሚል ስራውን ነው የሰራው። ቴዎሎጂ ነው የሚሰራው። ይሄ ግን ላሳድጋችሁ ብሎ ነው የሚሰራው፣ ላልማችሁ፣ ላሰልጥናችሁ ብሎ ለሱ ነው። ምን ብቻ የምናወራው እንጂ ጠላቱ ብዙ ነው፣ ሌላም አለ ማለት ነው። እያጠቃ ያለ አሁንም እያጠቃ ያለ ግባቸው ሁሉም ቢያንስ በአንደበታቸውም በጽሁፋቸው የሚሉት የሰው ልጅ ዲሞክራሲያዊ መብት ኖሮት ከችግር ከህመም ከመዋረድ ሁሉ ነፃ ወጥቶ ሰው እኩል ሆኖ መብቱ ተከብሮለት ህመምና ድካም ሳያገኘው ጠግቦ በልቶ የሚኖርባት አገር መፍጠር ነው ግባቸው። ይሄን ሲሉ ደግሞ ይሄ ግብ የሚሳካው ብለው ነው እንግዲህ አሁን ፍልስፍና የመጣው ከዛ በኋላ ይሄ ግብ የሚሳካው ወይንም የደህየ ነው እኩል ያለውልን ነው ጨቋኝ ተጨቋኝ የተገኘው መደቦች የተፈጠሩት በአስተምሮ ነው ብሎ መንስኤውን ያጠናሉ። የማን አስተምሮ ሲባል እነዚህ እግዚአብሔር እናምናለን የሚሉ ሰዎች እግዚአብሔር የሁሉ የበላይ ነው፣ በስሩ ደግሞ ሊቃነ መላእክት አሉ፣ ከዛ ቀጥሎ ደግሞ ጭፍሮቹ አሉ፣ ከዛ ቀጥሎ ደግሞ ወደ ምድር ስንመጣ በሰማይ አምሳል ንጉስ ይባላል። ንጉስ እኮ ሰው ነው፣ ግን ራሱን ላይ አድርጎ ሌላውን ታች አድርጎ ጭቆናውን ያስቀጠለ ነው። ንጉስ ደግሞ ተቀባይነት እንዲያገኝ የኦርቶዶክስ ቤተክርስቲያን ቀብታ ስዩመ እግዚአብሔር ብላ ንጉሱ ጥያቄ እንዳይነሳበት የበላይ ሆኖ እንዲኖር የምታደርግ የጭቆና መሳሪያ ናት እንላለን። አሁን መንስኤውን ስንተነትን፣ ስለዚህ ሰውን እኩል ለማድረግ የዘውድ ስርዓቱን እና ቤተክርስቲያንም ብናጠፋ ሰው እኩል ይሆናል ነው። ጥሩ ነው፣ ቅን ነው። እንትኑ እኮ ግቡ እኮ ቅን ነው። ስህተቱ የጨቋኝ ተጨቋኝ ትርክት አንድ ስህተቱ ራሱ ትርክቱ ይሳሳታል መጀመሪያ። ከዛ ደግሞ እውነት እንኳ ቢሆን እኩልነትን ለማምጣት የወሰድነው መንገድ ንጉስን ቤተክርስቲያንን በማጥፋት ነው። መንስኤውን ተሳሳትን፣ መንገዱንም ተሳሳትን፣ ግቡንም ደግሞ አናገኘም። ለምንድነው የማናገኘው? ለምሳሌ በኢትዮጵያ ተፈጽመዋል አይደል? የኢትዮጵያ ሕዝብ የደህየው በፊውዳል ስርዓት መሬቱን ጥቂት የመሬት ከበርቴዎች ይዘው ንጉሱ እያሰባበራቸው ቤተክርስቲያን እየባረከችላቸው ጭቆናቸውን ሰውን ደሃ አደረጉት። ንጉሱን ብንገድል፣ ጳጳሱን ብንሰቅል፣ ሰውን ኮሚኒስት ብናደርግ ኢትዮጵያ ሕዝብ እኩል ይሆናል ላሉና
ቀዳማዊ ኃይለ ሥላሴን በትራስ አፍነው ገደሉ። የኛም ፓትርያርክ በገመድ አንቀው ገደሉ። ገለው ሲያድሩ ምንም ኩልነት የለም፣ ምንም ሰላም የለም። አሃ ብሎ ደግሞ ከሽብር ይባላሉ። ራሳቸው መገዳደል ጀመሩ። ለምን ነው ተገዳደሉ? ሰው እኩል እንዲሆን ተገዳድለው ሲያበቁ ደግሞ ሰው እኩል አይደለም አሁን፣ ወይንም ሰላም የለም። እና ምን ይሻላል? በቃ ዘራችን ነፃ እናውጣ። የትግራይ ነፃ አውጪ፣ የኦሮሞ ነፃ አውጪ፣ የኦጋዴን ነፃ አውጪ። ኦሮሞን ከምንድን ነፃ አምታታው? ከአማራ ገዢ መደብ መጀመሪያ ከንጉስና ከቤተክርስቲያን ነበር አይደል? አሁን ደግሞ ከሆነ ሰፈር ከዛ ለዛ መጽሐፍ ይጽፋለሁ። መጽሐፍ ጻፉ። ለምሳሌ ወያኔን ብንወስድ የእኛ ጠላት የአማራ ገዢ መደብ ነው ብሎ ጻፉ። ኢትዮጵያ ኦርቶዶክስ ደግሞ ራሷ የእነሱ መሳሪያ ነች ብሎ ጻፉ። እሷን አከርካሪ እንስበር ብለው መጡና ትግራይ ነፃ እናውጣለን ብለው ልክ አዲስ አበባ ሲገቡ ፎቅ እየሰሩ ስፓይ እየገቡ ወገብ በሚያሹ ኤክስፐርቶች እየታሹ እዚሁ ተኝተው ቀሩ። ነፃ የወጣ ሰው የለም። ምንድን ነው ነፃ የት አንዱ ማያቅም ስካር ነው ይሄ። እዛ ጋር ሲደርሱ ግቡ ይበላሻል። እዛ ጋር ሲደርሱ ወደ ራሳቸው ፍትወት ይመለሳሉ። ህዝቡን ይረሱታል። ህዝቡ መነገጃ ነው። አንደኛ ወታደር ይሆንልሃል። እያስገደልከው ጥይት እንዳይመታ ተጠንቅቀ 4 ኪሎ ድረስ ትመጣለህ አንተ። ከዛ በኋላ ለሞቱ ታውት ትሰራና የአንድ ደቂቃ ጸሎት አድርገ አንተ ግን መስረቀን ትቀጥላለህ። ነፃ አውጪ ነን ግን ትላለህ። እንኳን አትቀይርም። አሁን ግቡም የለም። ለምን እንደሚሰፍሩም አይታወቅም። ተራ የአጋንንት ፍትወት ነው። ፍትወቱ ግን እውነት ይመስላል። በአእምሮ ስለሚሳል ለዛ ትሞታለህ። ለዛ አምኖ የሚሞተው አሉ እኮ። መሪዎቹ ግን አያምኑም። ሰው እንደሚያነሳሳ ስለሚያውቅ ለሚጠቀሙበት እንጂ አያምኑም። ነፃ የሚወጣ ነፃ የሚወጣለትም ነገር የለም የለም። ችግር መፍታት በእውቀት ነው እንጂ እንደ አንዱን ገሎ አንዱ አንዱን አፈናቅሎ ቦታ ቀይሮ ዲሞግራፊ ቀይሮ እንትና እንደሚሉት ዲሞግራፊ እነሱ አያምኑም። የለም እንደሱ የሚባል ነገር የለም። ኮንፊውዝድ ነው። ግን ለህፃናት እና ለወጣቶች ይመስላል። ስለሚመስል ያስከትሉታል። ሲያስከትሉት እነሱ መሪ የሆኑ እና ይነግሳሉ። ለዛ ነው ይህን ውሸት ደጋግመው ሳይንስ የሚያስመስሉት በመጽሐፍ የሚጽፉት እንጂ የለም፣ ምንም ነገር የለም። ባዶ ነው። ምንም አያመጣም። ጥፋት ብቻ ነው የሚያመጣው። እና ግቡ በሐሰት የታመነበት የጥፋት ግብ ነው። ምንም ግብ የለም። የሚሰብኩት ሁሉንም ሰብከዋል። እንደሚመቻቸው ነው የሰብኩት። መጀመሪያ ፊውዳሊዝም ብለው ስርዓቱን ነው ጠላት ያደረጉት። ስርዓቱ ሲጠፋ ደግሞ ያሉትን ግብ ለህዝቡ ማሳየት ሲያቅታቸው ጠላት ፈለጉ። ሁሌ ምንድነው የጭዳ ፍየል ትፈልግ የለ ንጉስ ነው ዘውድ ነው ኦርቶዶክስ ነው ብለው ቆዩ ቆዩ እና እሱ አልሰራ ሲል እከሌ የሚባል ብሔረሰብ ነው አሉ። ደግሞ ሊያጠፉት እየሞከሩ ነው የሚሞክሩት። እንዲህ ያለ ነው የምንሄደው እና አንዴ መደብ አንዴ ሃይማኖት አንዴ ርዕዮተ ዓለም አንዴ ማህበረሰብ ነው ጠላት የሚያረጉት። ቋሚ ፍልስፍና ስለሌላቸው ስሜት ሊያመነጭ የሚችል ሰው ወደ መንጋነት ቀጥሎ የማነው ጠቅልሎ አስገብቶ የነሱ አሽከር ማድረግ የሚችል ነገር ሁሉ በመደብ ስም ሊጠራ ይችላል፣ በጠላት ስም ሊጠራ ይችላል። ባዶ ነው። ቁጭ ብሎ ሳይሰክር ሳይወናበር ለሚያስብ ነገር ቃላቶቹ ዝም ብለው ነው የሚፈጠሩት። ምን ይሆን ኖራል? ሰው እኮ ርስት አለው። ለምሳሌ እኔ ኢትዮጵያ ባዶ ነበረች እኮ። እኔ እንኳን ስወለድ 25 ሚሊዮን ህዝብ ነው ያለው። ባዶ ነች። እኔ አንድ ቦታ ዝም ብዬ አጥሬ ቤተሰቤን ውስጥ ጀዛ ብቀመጥ እና 10 ልጆቼ ደግሞ ሚስት ከሌላ ሰፈር ባመጣላቸው 10 ቢወልዱ 112 እንሆናለን። እኔ ብቻ ከዛ ጎሳ እንሆናለን። ርስት እናጥርና ርስታችን ይሆናል ያ ቦታ ስንኖር እኔ አባታቸው ስለሆንኩ ያከብሩኛል፣ እግሬን ያጥባሉ፣ ከፍ ከፍ ያደርጉኛል፣ ባህሌን ይወርሳሉ፣ ልጆች የኔን ጠባይ ይወርሱና ጎሳ ይመስላሉ። ከሌላ ጎሳ ጋር ቢጋጩ ደም ለመመለስ ሲሄዱ ወደ ጠላትነት ሊቀየርባቸው ይችላል። እንደዛ እንዳይሆኑ እኔ እንደ ሽማግሌ እዛ ስፍራ ያለ እንደ ሽማግሌ እንፈታና ጎሳ ጎሳ ግን አንዱ ከአንዱ ጋር የግድ የሚኖር ይሆናል። ያ ነው አይደለ ሀገር የሚሆነው። ግርስት አብጅት ነው። ግርስት ደግሞ እንዲጸና ጠላት ከውጭ ሲመጣ በጋራ ሄደን ተዋግተንለታል። ሃይማኖት ካለን በሃይማኖት ጸልየንለታል። ይሄ ሂደት መሬት ያለውና የሌለውን ሰው ሊፈጥር ይችላል። በኋላ የተወለዱት ብዙ መሬት የላቸውም። እኔ አባቶኛ አላካፍልም ብል ስለ ልጆቹ አስሩ አካፈልኩ። ከዛ በኋላ ያለው አንደኛው ልጄ ለልጆቹ የሚያንሰው ከመሰለ ሂድና አልማ እንጂ አላካፍልም። ልጅ ሄዶ ትንሽ ሊያገኝ ይችላል።
አባቱ ጋር ያቀረው ደግሞ ሰፊ መሬት አለ። ሀብት ይኖረውና ከዛኛው ከወንድሙ ይበልጣል። ከዛ አንተ መጣ ወንድሙ ጮቁኗል፣ ገለ መሬቱን ሰልብ ለማስተማር ሌላ ፍልስፍና አተ ማለት ነው። ሌላ መሬት መልሰ ምታከፋፍልበት ወይንም ሌላ ከመሬት ውጪ ማልማት ይቻልበት ዘዴ አልመጣልህ ሲል ዩኒቨርሲቲ ስለዘዘ ዲግሪ ይዘ ተገዳደሉና እኩል ተሆናላችሁ። እኔም ይገዛ ድንቁርና ስለሆነ ምን ማድረግ ይቻልምና አሁንም ይሄው ጫጫታ ውስጥ ነው ያለው። ቢየር አሳሙ የሁሉ መዝሙር በመዝሙር በሙዚቃ ብታሳምረው ባዶ ነው፣ እብደት ነው፣ ተራብደት። ይህን እብደት ደግሞ ማንጸሪያ ሆና የምታስቸግረው ኦርቶዶክስ ነች። ሰው ከተለያየ ቦታ ተወልዶ ዝክ ሲመጣ ታጠምቀውና የስላሴ ልጅ ታደርግና አባቱን አንድ ታደርጋለች፣ ርስቱን አንድ ታደርጋለች፣ አላማም ሰማያዊ ታደርግና እዚህ ወንድምህ እንችለ ለራስ ብቻ ሳይሆን ለሌላ ሰው ኑር ትላለች። ለመደብ አትመች፣ መፍረስ አለባት። ሲያቅታቸው የዘር ቤተ ክህነት፣ የኦሮሞ ቤተ ክህነት፣ ምናምን ቤተ ክህነት፣ የትግራይ ቤተ ክህነት የሚሉት እኮ ከዛው ከዝንጀሮ ትምህርት ከዚህ ከአውሮፓ ያመጣ ነው አምጥተው እዚህ አንድ የምታደርገን ቤተ ክህነት ነው መደብ። ይኸውልህ አሁን ደግሞ መደብ የሆነ ዋናው ኦርቶዶክስ ብሔራችንን አንድ ጠንካራ እንዳናደርግ እሷ ከሌላ ጋር አዛምደ አስቸገረችን። ብናፈርሳት እኮ ብሔር ራሱ ሃይማኖት ይሆን ነበር ሲሉ ምንደኛ ቄስ ይመድቡና የኛ ሰፈር ቤተ ክህነት ይልሃል። ሰበብ ቋንቋ ሊል ይችላል፣ ሰበብ የሆነ ነገር ሊል ይችላል። እሺ ውሰደው ስትለቁ አንድ መጽሐፍ ጽፎ አንድ ሰባኪ አውጥቶ ስራ ይሰራል። በቃ ይሄ የድንቁርና ጥልቀት ነው። ይሄ ያለአዋቂነት ነው። ሰውየው ቀል ሊሆን ይችላል፣ ግን ተታሏል። ተታሏል እና የተታለሉ ሰዎች፣ የተሳሳቱ ሰዎች ወይንም ለጠላት የተገዙ ሰዎች በሙሉ ኦርቶዶክስን ይጠለዋል። ከአድዋ ጀምሮ በተለይ በጣም የተመሳቀባት ኢንፌሪዮሪቲ ኮምፕሌክስ ነው የምታስይዘው። ሃይማኖቱ ራሷ መሆን እኮ ነው። ለምን ሄዳ አትሆንም? ለምን የበታችነት ሁን ኦርቶዶክስ። ከዛ በቃ ከዚህ ሁሉ ነፃ ትወጣለህ። ከዚህ የበታችነት ስሜት ከሀሰተኛ ነገር ከመግደሉ ነፃ ትወጣለህ። ዶንት ጌት ኮንፊውዝድ። ኦርቶዶክስ ከሆንክ በኋላ ምንም ኮንፊውዝድ አትሆን። እንደኛ ካልሆንክ በስተቀር በሃይማኖት ስም እየነገርክ ካልሆንክ በስተቀር ኦርቶዶክስ ከሆንክ በኋላ ምንም ወናብል የለም። ምንም ሰው ሰራሽ ሃይማኖት አይደለም። ፍጹም ከሆነ አምላክ የተቀበልኩት ነው። የፍጹምነት መንገድ ይታይሃል። ፍጹም ባትሆን እንኳ መንገዱን ታውቃለህ። አሁን መንገድ እኮ የማያውቁ በሙከራ ህዝብ ሊመሩ የሚፈልጉ ሰዎች ነው። መገራ ሚያ ትሪያል እንዳይደር ነው። ይሄ ላቦራቶሪ አይደለም፣ አገር ነው። እኛ አይጥ አይደለንም፣ ሰዎች ነው። ሙከራ አያስፈልግም። ምን ሙከራ አያስፈልግም። ክሊር ነው እግዚአብሔር ያሰመረው መንገድ። እና ኦርቶዶክስ የምትጠላው ግልጽ የሆነ መንገድ አስምራ ራሱን ሊቅ ለማድረግ የሞከረ ራሱን ታዋቂ ለማድረግ የሞከረ ሰው ሁሉ አልመች ብሎ አስቸግራል። እስቲ ማን ነው በእሷ ላይ ሊቅ መሆን የሚችል ወይም ከፍከፍ የምናደርጉ እሷ በላይ ነገር ፌመስ እኮ መፍጠር አይቻልም። ኦርቶዶክስ ፊት በጣም አስጨናቂ ነው። ምክንያቱም የድሮውን ሁሉ ታነሳብሃለች። ክርስቶስን ታመጣለች፣ መጨረሻ ሐዋርያቱን ስታመጣ፣ ቅዱሳኑን፣ ሰማዕታቱን ምናምን እነዚህም ብርሃን አምጥታ የመጨረሻው ፍጹም እንግዲህ ከክርስቶስ እሱን ስታክል ሰማዕት ብለን እንጽፍልሃለን ስትል ታንሳለ ተመልሰ። አርቲስት ብትሆን፣ ዘፋኝ ብትሆን፣ ሚኒስቴር ብትሆን፣ ሳይንቲስት ብትሆን ሰው ነው እሷ ፊት። ይሄ ያበሳጫቸዋል። ሰዎች መመለክ የሚፈልጉ ጣዖት መሆን የሚፈልጉ ሰዎች በሙሉ አይወዷትም። ምንም ማድረግ አይቻልም። እኛ ምናደርግ? እግዚአብሔር ሰጥቶ ሃይማኖት ለሰው ብለን አጀስት ልናደርግ አንችልም። በቃ ጀግና ልናደርግ ማንንም አንችልም። ክርስቶስን እያየን ክርስቶስን የመሰሉትንማ እንደ ሰማዕታቱ ቅዱሳኑ እያልን እንሰግድላቸዋለን። የዘጋ ሰግድ ገለ ጳጳሱን ሰቅለህ መሬትን ለአራሹ ስትሰጥ ድህነት ይጠፋል ተባለ። እንዳውም እኮ ወተት በቧንቧ ቤት ይመጣል ይሉ ነበር እነዚህ ህፃናቱ። ለእያንዳንዱ እንደየስራው ለእያንዳንዱ እንደየችሎታው ይለዋል ማርክሲዝም ይላል። አለ መጽሐፍ ላይ አለ፣ መጽሐፍ ላይ ያለው ይሆናል ብለው ነው። ጥቅሙ እሱ እኮ ነው። ምን ችግር አለ? አሁን ሁላችንም በቧንቧ ወተት ይመጣል። በአዳዲስ ሆቴል መንገድ ስንሄድ ፊልድ ተኝተን ሳንከፍል ብንወጣ ሶሻሊዝምና የጋራ ሀብታችን ነው። አሁን ደስ አይልም? ለዚህ እንኳን ንጉስ ማንን ስም አትገሉም? እንዲህ አይነት ኑሮ ለመኖር እና ኦርቶዶክስ ስጠፋ የሚያስገኝላቸው የዋሆቹ ያግብ የተባለው መልካም ሀገር ያስገኝላቸዋል በምናብ ያሰቡት። ክፉዎቹ ግን ያን የሌለ ተስፋ እያሳዩ ራሳቸውን ለማንገስ። እነዚህ በወድ የሚኖሩ ናቸው። እግዚአብሔርን የማይፈሩ ሰውን የማያፍሩ ህሊና የማያከብሩ
የሊና ሚዛን ማያከብሩ እነዚህ መሪ ሲሆኑ ሌላው ከልቡ እኩልም ነፃ የሚወጣ ይመስላል። ከምን ነፃ እንደሚወጣ ባያውቅም ነፃ እንደሚቃል ደስ ስለሚል አሁን የሚሰማውን ስሜት እግዚአብሔር ስለሌለው ስሜቱንም መመዘን አይችልም። እና ነፃ ትወጣለህ ስትባል እኮ አንተ አሁን ዝም ብልጌ ራሱ ቆይ ነፃ ስትወጣ እኮ እንዴት ደስ እንደሚል ብል ከምን አትልም። ዝም ብዬ ነፃ አውጣኝ ነው የምትለው። ከምን እናናተ ከምን አሁን እኮ ማናቀው ስነሳ አውጣ ከምን ስትለው፣ ዞሮ ዞሮ አንዳንዱ ወደ መሬት ይመለሳል። እዚህ ጋር አስግጥ ነበር ቤተክርስቲያን ሰሩበት ይልሃል። ሰው የተፈጠረው ለግጦሽ ብቻ ለመንፈሳዊ ፍጡርም ነው። አሁን አንዳንድ ፕሮፌሰሮች እዚህ ያን አዳማ የሚያስተምር ፕሮፌሰር እዚህ ሰላሌ ዩኒቨርሲቲ ሄደው ከአዳማ ሰላሌ እስክደርስ የቤተክርስቲያኑ ብዛት አለ ደግሞ ያስጨነቀኛል። ከተሰራው ይልቅ የተጀመረውን ስቆጥረው ስለዚህ የኛ ብሔረሰብ በቀን ሶስት መብላት አልቻለም። እሷ ቤተክርስቲያን ሰርታ እንጂ ኦርቶዶክስ አለ የነፍጠኛ ሃይማኖት መሬቱን ወስዳ አለ። አሁን በሱ ቤት መሬት ለግጦሽና ለጤፍ ብቻ ይመስላል። መሬት ለአምልኮም ነው። ባሬን ላይ እስከ ኖርም ድረስ ቤተ መቅደስ አለ። አሁን ይህም ፕሮፌሰር ምን ታደርጓለ እንዴ? ደንቁራል። አሁን የእሱ ግብ እኛ ሲያጠፋ የእሱ ብሔር የኔ ያለው ብሔር ማለት ነው ሶስት ጊዜ ይበላል በሱ ቤት ፕሮፌሰር የሆነው ሶስት ጊዜ በሌላ መንገድ ማህበረሰቡ ማብላት እንዴት እንደሚቻል አያውቅም ማለት ነው። የታየው እኛን አጥፍቶ ሶስት ጊዜ ማብላት ነው። ለምን ፕሮፌሰር ይሆናል? እዚህ ዝም ብሎ ገበሬዎቹ ቤተሻን አፍርሶ ጤፍ አይዘሩትም እንዴ? የእሱ ዶክትሬት አያስፈልግም እኮ በቃ ሶስት ጊዜ ሰው ማብላት የግብርና ዩኒቨርሲቲ አያስፈልግም። ኦርቶዶክስን ማፍረስ ብቻ ህንፃ አፍርሶ ጤፍ ትዘረዋለ። እንግዲህ ስንት ሄክታር እንደሚዛላ ግን ቤተክርስቲያን፣ ከዛ ያ ብሔረሰብ በሙሉ ሶስት ጊዜ ይበላል። በስ አሁን ዩኒቨርሲቲ ሄደ ተከብረ ፕሮፌሰር እንትን አባላለሁ እያልክ አንተ ይኸውልህ፣ የምናገኘው የቃዠነውን የምናገኝ እየመሰለን ነው ነው መልሱ። የቃዠነውን የምናገኝ እየመሰለን ነው፣ ሌላ ግን ለመንገስ ስለምንፈልግ ነው በሐሰት ለስሜት ቅርብ የሆኑ ነገሮችን አምጥተ ኮንፍሊክት በመፍጠር ሰውን በመከፋፈል እውቀትና ትምህርት ያላቸውን ከአጠገብ በማራቅ ቸርቿን በማራቅ መንጋ ለመፍጠር አጠገብ አንተ ለሚያመልኩ ሰዎች ክርስቶስን በማምለክ እውነትን ማንጸር የሚችሉ ትውልድ እንዳይኖር ከአጠገብ እውቀት ያለበትን ሃይማኖት ታርቅና ዘሬን ያልከውን በሙሉ የአንተ መንጋ ታደርገዋለህ። እራስህ በጣም ታላቅ አዋቂ ትባላለህ። ከዛ በኋላ ይሄ ጭንቀት ነው፣ ኢንፌሪዮሪቲ ኮምፕሌክስ ነው ይመስል ፍትወት ነው። ትልቅ የመሆን ፍትወት። እነዚህ ጥቂት ኤሊቶች ናቸው እነዚህ በሽታ ያለባቸው። ግን የሚነግሱትና ከፍ ብለው ሰው የሚመሩበት ምክንያት ምንድን ነው? እግዚአብሔርን አይፈሩም፣ ሰውንም አያፍሩም። ቆሻሻቸውን ሌላ ትውልድ ላይ ቶሎ ቶሎ በመድፋት መንጋ ያገኛሉ። ሌላው እውቀት እያለው እያፈረ እያመነታ ስለሚጓዝ መንጋ የለውም። መንጋ ቢያገኘው ለክርስቶስ ያስረክባ እንጂ ለራሱ መንጋ ያደርጋቸው። ይሄኛው ክርስቶስ ስለሌለው ለራሱ መንጋ ያደርጋል። የሰው ልጅ ውጤቱ መጨረሻው መጠፋፋት ነው። ስልቶቹ ለስሜት ቅርብ የሆኑ አጓጊ የሆኑ ተስፋ መስጠት ነው። አጓጊ ለምሳሌ አሁን አሜሪካን የትምህርት ማን ነው አሜሪካኖቹ ለተለያየ ለምርጫ ሲወዳደሩ ሰውን የሚያጓጉበት ለተማረ ሰው የሚሉት አላቸው፣ ለሰራተኛ ህዝብ የሚሉት አለ፣ ለካፒታሊስቶቹ ምንም አይሉም። ምክንያቱም የሚሉትን ሰርተው የሚሰጣቸው ካፒታሊስቶቹ ስለሆነ ስታትስ ከሆኑ ህዝቡ ለእነሱ የተገዛ እንዲኖር ስለሚፈለግ። ግን ዲሞክራሲ መምሰል አለበት። በምርጫ ደረጃ ዲሞክራሲ ነው። በአእምሮ ውስጥ ግን ያደሩብህ ራሳቸው ናቸው። እነሱ ናቸው የሚያስመርጡ። ውስጥ ተቀምጠው የትኛው ጋር እንደምትከት የሚሰሩ ከነሱ ናቸው። ስለዚህ ስልቱ ምንድነው? ለሰው ስሜት ለቅርብ ነገር ለሰው ስሜት ቅርብ የሆነን ነገር ታገኛለህ ይለዋል። እንዴት ስትላቸው ቤተክርስቲያን ስታጠቃ እከሌ የሚባለው ስታጠቃ ታገኛለህ ይለዋል። ትፈራለህ ማለት ነው። ያንን የጠራውን ነገር ስለው ትፈራለህ። ቤተክርስቲያን ከፈራት ወይም የሆነ ብሔረሰብ ከፈራ አጥቃልኝ ትለዋለህ። አንተ ለመንገስ ስትፈልግ ከዛ ሀብታም ትሆናለህ ትለዋለህ። ስራ ታገኛለህ ትለዋለህ። እዚህ እኮ ቀላል ነው። አሁን እዚህ አዲስ አበባ ለማጥቃት ከፈልግ ወይ ሻሸመኔ ለማጥቃት ከፈልግ ወይ ይህን ፎቅ ትወስደዋለህ እንትና ሲሞቱ ትለዋለህ። በቃ ልጅ አለ ቶ ይገላል። ፎቅ ሊወስድ እኮ ነው። በቃ በእውቀት አሰብ። ይሄ የሆድ ስሌት ነው፣ የአይምሮ ወይም የህሊና አይደለም። የሆድ ስሌት በጣም ቀላል ነው። ሰው ሞቢላይዝ ማለት ነው።
መስመር አጠገብ ቁጭ ካለ ሰው በዘለቀታ አይደለም ማታነላት አንድ ሁለተኛ ኢትዮጵያ ውስጥ ተወለደ ዘብሰ የታሪክ መዝገብ ነች በውሸት ታሪክ መተረክ ከፈለክ መጻፍ ታውጣባለች ይጨንቃል ያ ስለዚህ ምን ታረጋለ ልጆቹ ያ መጻፍ እንዳነቡ ፊደል ሁሉ ተቀይራለ ከፈለክ በግስ ተጻፈ ታሪኩ አንተ ፊደል ተቀይራለ ወይንም እንንተና ነው የጻፉት ስለላለ ውሸት ነው ተረት ተረት ነው ስለላለ አሁን አሉ የሰሙን መጻፍ ጀመሩ እግራይ ንጉሳችን ነው ወራሪ አይባልም አንዳንዱ ደግሞ ይመጣና ከለ እንዲህ ያደረገን ምና ተጽፋለ ከዛ በኋላ መጻፍ ሲወጣብ መጻፉ ተረት ተረት ነው ያ እንዲጠላ ያረከው ማህበረሰብ ነው የጻፈው ትለዋለ መጻፉ ራሱ መጻፉን አንብባት ወቅተው መጻፉ የነንት ኦሬዲ የተጻፉ ሰዎች ተሰራና ያ መጻፍ የጻፉት እንንትና ናቸው ሰው መጻፉን አያነብም ከዛ ውሸትን ትጭማላለ እና አንዱ ስንት አስተኛ ትርክት ነው አስተኛ ትርክትን በእውቀት ሰው ፕሩቭ እንዳያረግ ከስሜት ጋርና ከፖለቲካ ጋር ትርክትን ታያይዘዋል የደህየን ሰው የደህየው በእንደዚህ ምክንያት ነው በዚህ ታሪክ ምክንያት ነው ተባለ የታመመን ሰው በዚህ አስተብሮ ምክንያት በሽታ አምጥተው ብህ ነው ተባለ ትምርቱን እንዳይማረው የዋላ ቀር ነው ተለውና የዋላ ቀርነት ምክንያት ግን ምንስያና ተለው ስለዚህ እኔ እንደሰው ወደ የሰለጠኑ መባል ፈልጋለሁ የሰለጠነ ማለት ግን ምን ማለት ነው ሲል ደግሞ የፈረንጅ ፊልም ያየውኝ አይደለ ከለርድ ነገር ሁሉ እነ ስለሚመስልን እንደ ቪዲዮስ እንዳየሁት አይነት ኑሮ ማኛለሁ ሰው ነኝ አይደል የለም እኮ ከለርድ ላይፍ ታውረን ነው ከለርድ ላይፍ ያለው ቲቪ ውስጥ ነው ማለት እንደሱ ትኖራለህ እንደሱ እንዳትኖር እንቅፋት ሆነብህ የኋላ ቀራይ ማለት ነው የነንትና ማለት ትባለህ ከዛ አረፋ እየደፈቀ ልጁ ጠበንጃም ካለው ቢላውም ካለው ዱላውም ካለው ድንጋይም ካለው ይመጣል እንዴት እንደዛ እንደ ከለሩ ሊኖር ማጀምሩም አይኖረው ሲገል ይሞታል እሱ ልከው እነሱ ይነክሳሉ ሁሉ ነገር በሐሰት ላይ ተመሰረተ ስለሆነ ስልቱ መዋሸት ነው ውሸት ደግሞ እውነት እንዲመስል ለውሸትህ መጻፍ ትጽፋለህ መዝሙር ትዘምራለህ ዘፈን ትዘፍንለታለህ ቲያትር ትሰራለህ ሐውልት ታቆምለታለህ መደበኛ ትምህርት ውስጥ ትገባለህ ከዛ ውሸት እውነት ነው አሁን ትግራይ ወጣት እንዳለው እንደ ሳምሪ ያለው ብሬኖ ሻርገው አጠገብ ያለው ክርስቲያን እንዲያርድ የማይካድረው አሁን ይሄ ብሬኖ ሲል ግን እየተጠመቁ ናቸው እነዚህ ልጆች እናታችንን ተከትላ ላሳደገቻቸው አጥብቃ ለማን ሰጠች ለዘረኛ አስተቀፈች ይኸውልህ ከስላሴ እንዲወለድ አድርጋ ለዝንጀሮ አስተቀፈች ስላሴ ፈጠሩ ወለዱ አሳዳጅን ዝንጀሮ አደረገኛ በሰንፈናቸው ዝንጀሮ ደግሞ ዘርፎ ነጥቆ መብላት አይደለም ያለው ሰው በቆሎ ሳይዘራ ስለዚህ ዘረኛ ያሳደገው ወጣት አጠገቡ ያለው ሰው ባለው ባለው ከዛ ወንድሞቹ እዚህ ፍልስፍና መሪዎች ጦር ሜዳ ሄዱ ንግስናው ሰራጅ የተነከሱ ደግሞ ንከላከላሉ ከዛ ኢትዮጵያ ጦር ሜዳ ሆነች ሁለቱንም አጥመቃ ሁለቱንም ጎዳና ላይ ጥራ አንዱ ባይሆን ለሰርቫይቫል አንዱ ላጥፋ አጣጣፋኝም ቡሽት ላይ የተመሰረተ ነገር ነው እንዲም ያደርጋል ስለዚህ እኔ ውሸትን መዋጋት እንደውም ትልቅ የጽድቅ መንገድ ነው ማለት ሐሰትን መመከት ሳያድር ሳይውል ታክሲ ውስጥም ቢሆን ዘፈን ላይ ቢሆን ትምህርት ቤት ውስጥም ቢሆን ከሚኒስቴር አንደበ ቢነገር ሳያድር መመከት አለበት የሰው ልጅ መዳን ከፈለገ በቃ ንፋቄም ይሁን ፖለቲካም ይሁን ሪዮት ዓለምም ይሁን ከእግዚአብሔር እስከ ተጣላ ድረስ መሞገት አለበት እኛ ስንቅለሰለስ ነው ሃይማኖትና ፖለቲካ ይለያያል ሲሉ ዝንጀሮ ነኝ የሚል ሰው ስልጣን እንዲስፈቅደ ትምህርት እንዲጽፈቅደ ፖሊሲ እንዲጽፈቅደ ገርሻ ሲያርደ እናቴን ይህ መከላከል አለብን ባይ ነኝ ይመስልን ጥቃቶቹ መዘርዘር ይፈልጋል የጥቃቶቹ ዘርፎች አንዱ ዘርፍ የውቀት ዘርፍ ነው የመናፍቃን የሚያጠቁ ሃይማኖት ትክክል እንዳልሆነ አስመስለው የነሱን ንፋቄ ደግሞ በጣም ትክክለኛ እንደሆነ እና ማስረጃውም ይሄን የሚከተሉ ሀገራት አድጓል ብለው በሆድ በኩል ዲፌንድ ሊያደርጉት ይፈልጋሉ ሃይማኖታቸው በሱ ከኋላ አድጓል ብለው አፋኒ ነው ሁሉ ነገር በጣም የሚያደሳቸው ተስፋ ስለዚህ አንዱ በእውቀትና በትምህርት በኩል ነው ጥቃቱ ሁለተኛው በኢኮኖሚ ነው ሶስተኛው አካላዊ ነው አካል ያጠቁሃል ይገሉሃል ያፈናቅሏል ንብረት እንዳይኖርህ ያደርጓል ለመሬት ቀማዋል አራተኛው ስነ ልቦና
አምስተኛው የልማት ድልድል ውስጥ ኦርቶዶክስ የሆነ ሰው ግብር እንዲከፍል ግን ጥቅሙን እንዳያገኝ ልታደርግ ትችላለህ። ለምሳሌ እኔ ፎርጂ የሆኑ ሰዎች ጋር በብዛት እንዲኖር አድርጌ ሌላው ኮሚኒኬት እንዳያደርግ ላደርግ እችላለሁ ከፈለግኩ ማለት ነው። ምሳሌ ነው፣ ሆኗል ማለት አይደለም። ወይም መኪና መንገዶች ሌላ እምነቶች ያሉበት ቶሎ አስፋፍቼ መጣላውን አካባቢ መኪና መንገድ እንዳይገባ ላደርግ እችላለሁ። ወይም ክትባት ስሰጥ እኔ የምጠላቸው እምነቶችና እንዲጠፉ የምፈልጋቸውን ሰዎች በሽታ እንዲይዛቸው ወይም እንዳይዋለዱ ላደርግ እችላለሁ። ተደርጓልም ይባላል ሩመር ስንሰማ። እኔም በምሰራበት ህፃን የሌለበት ሰፈር አይቼ አውቃለሁ አንድ ቦታ። ስለዚህ ይሄ በጤና ትጠቃለህ፣ በእውቀት ትጠቃለህ፣ በትርክ ትጠቃለህ፣ በፖሊሲ ትጠቃለህ፣ በህግ ትጠቃለህ፣ በመደበኛ ትምህርት ትጠቃለህ። ሃይማኖትን የሚያጠቃ መደበኛ ትምህርት ሚሴ ትጽፋለ። መፍትሄውም እንደዚሁ ዝርዝር ያለ ነው። በኢኮኖሚ እንዴት ልከላከል፣ በኖሌጅ እንዴት ልከላከል፣ ሀሰትን እንዴት ልሞግት፣ እውነትን እንዴት ልሞግት፣ ስውት ርዕዮተ ዓለማትን በትክክለኛ የፖለቲካ ርዕዮተ ዓለም እንዴት ልሞግት፣ ለመሞገት የትኛው ሊቅ እንዴት ልደራጅ፣ በየትኛው ፕላትፎርም ነው የምናገረው፣ የፖለቲካ ስልጣን ይዤ ነው፣ በሚዲያ ነው የምናገረው፣ በጽሁፍ ነው የምናገረው፣ ሜዳ ላይ ወጥቼ ነው የምጮኸው፣ ምንድን ነው የማደርገው እያል ለእያንዳንዱ ነው የምንዘረዝረው። የኢኮኖሚና የፖሊሲ አድሎውን ደግሞ እንዴት አድርጌ ነው የምከላከል? ኦርቶዶክሳውያን አይናቸውን ከፍቶ እያንዳንዱ አረፍተ ነገር ሲጻፍ፣ የበጀት ቀመር ድልድል ሲሰራ መንግስት ምክር ቤት በምን ምክንያት ነው እዚህ ሰፈር በደንብ ያልተመደበው? መድኃኒት ሲከፋፈል ለምንድነው እዚህ አካባቢ ብዙ ትራክተር ያለው እና እዛ ጋ የሌለው? እዛ ጋ ገበሬዎች ለምንድነው በእጅ የሚያርሱት? እዚህ ለምንድነው ማሽን የሰጣቸው? አንድ ሀገር እየኖሩ ለምንድነው? ኦዲት ማድረግ አለብን። አሁን አይነት መከፈት አለበት እና ጥቃቱን በሁሉም ዘርፍ ነው ትከላከለ። በፖለቲካ ትከላከላለ፣ በኢኮኖሚ በንቃት ትከላከል፣ በጸሎት ትከላከላለ፣ በፍርድ ቤት ትከላከላል። የሚያፈናቅለን ፍርድ ቤት ካለ ፍርድ ቤቱ በሙሉ በዘር ካልተያዘብህ ወይም በሃይማኖት ካልተያዘብህ ካላዳ ትሞክራለህ ማለት ነው። ሁሉም ነገር ትሞክራለህ እና አንድ አይደለም መንገድ ብዙ ነው። ሃይብሪድ ወር ይሉታል አሜሪካኖቹ። እንደዛ ነው የሚያደርጉት። በሚዲያ ይጣሉሃል፣ በቦምብ ይጣሉሃል፣ በኢኮኖሚ ይጣሉሃል። ከዛ ሃይብሪድ ወር እያካሄዱ ነው ይሆናል። መንግስትን ያፈርሳሉ። ልክ እንደዛ አንተም በሁሉም ነገር ነው የምትዋጋው። ሃይማኖት ስለሆነ ደግሞ ይሄ ውጊያው ለመጉዳት ሳይሆን እውነትን አውጥተ እንዳውም የሚጎዳህን ሰው ማርከ እውነት ውስጥ ማስገባት ስለሆነ አያሳፍር አያሳፍር። ወንጀልም ኃጢአትም አይደለም፣ እንደውም አገልግሎት ነው። ምክንያቱም ክፉዎች ዝም ካልካቸው ትክክል የሆኑ ይመስላቸውና ሳይድኑ ይቀራሉ። ትጨክንባቸው ጭካ ልታድናቸው የተቻለባቸው ቦታዎች አሉ። አሁን ሩሲያ 70 ዓመት በኮሚኒዝም እንደዛ ተቀጥቅጠው ጳጳሳቱ ግማሹ ተገለው የተረፉት ኮሚኒስት ነው ልብሱን እንደለበሱ። አሁን እኛ ጋር ምልክት አለ፣ ልብሱ እንደለበሱ ዘረኛ ሆኖ አለ። ምንም ራሳቸውን ያጋለጡ ማለት ነው። ሄደው የዘር ማህበር የሚያቋቁም ሆናል። አሁን እንደዚህ እንደዚህ አለ፣ የውስጥ ድካም ይኖረናል እና መመኑም ዘረኛ ነው። ይሄው ዋጋ እርስ በርሱ ግራ ይገባሉ። የሰማይ ርስት አብረን እንሂድ እያለ እዚህ ይሄ ወረዳ የኛ ነው እናንተ አይደለም ብለው ይገጣል። ግን ይቻላል። ሩሲያ እንግዲህ ችለዋል፣ ከኮሚኒዝም ወጥተው ተመልሰዋል። ግን ተከበዋል። አሁንም በአውሮፓ በኔቶ ያቺን እውነት ነው የሚከበዋት። በነገራችን ያቺን እውነት አጥፍተው ሰውን ሁሉ የአንድ ሀገር አሽከር አድርገው መንጋ አድርገው መኖር ነው የሚፈልጉት ነው። እዚህም ይቻላል። የሚቻለው ግን መጀመሪያ ኦርቶዶክሳዊው ሰው ከእንቅልፉ ሲነቃ አንድ፣ ሁለተኛ ነፃ አውጪ አልጠብቅም ራሴ ተጠያቂ ነኝ ማለት ሲጀምር፣ ሶስት ይሄ ሀገሬ ነው ከሰው እየለመንኩ አልኖርም። የባለስልጣኖች መሀረብ እኮ አይደለም፣ አምስ ያነጠፉልን ምንጣፍም አይደለም። ከዚህ አትለፍ እኛ ነው አንተ ወራሪ ነህ ምናምን እሱን እምቢ ሲል ነው በሰነ ልቦና እምቢ ሲል እየጠቅለሰለሰ ጃን ሜዳ ካርታ የለንም መስቀል አደባባይ እንዲህ ብሎ ነገር የለም። ትልቁ ሀገር የኔ ሆና እኔ ሜዳ አለምንም ብሎ ነው መነሳት ያለበት። ህግ ነው ምሰራለት። የአምልኮ ስርዓቴ ይሄን ይፈልጋል፣ ህግ ሰራለ። ሀገሬ ነው አይደለም ከማን ነው ማስፈቅደው ነው እንዲሆን አደርጋለሁ ስል ነው ወደ ሀይል የሚወስደኝ እሱ ነው። የሚያዳምስ ሲጠፋ በሀይል አደለ የተመለሰችው ከማን ከምናምንቴዎች መልሰዋለሁ። ስለዚህ ሰው ሁሉም ነው ማድረግ ያለበት። ይሄ ግን ንቃት ያልበዋ ሚድር ስትነቃ ነው። የጠላትህን ጠባይ ይሉኝታ ቢስ ስሜት እግዚአብሔርን የማይፈራ ሰውን የማያፍር
ለከት የሌለው ጣላት እንዳለ ካወቅ ተፈውሷል ሁሉ ነገር ታጠፋዋል አይደል? እነሱ ታጠፋዋል ነው ማለት እኛም ፈውሷል ነው ማለት ስለዚህ ወደ ክርስቶስ እናመጣለን ያኔ በቃ እኛም እናዛመታለን። እናቱ መጻፋችን መጀመሪያ ቃል ነበር ቃልም እግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር ሁሉ በርሶ ነው ያለርሶ አንዳች ማለት ነው። እሱም የሰው ብርሃን ነው ጨለማ ማላሸነፈው ይላል። ያ ጨለማ የማያሸነፈው ማያ ያለው ሃይማኖት ነው ድግሩስ ያለው እንጂ እና ሰው ሁሉ ለዛ ብርሃን እንዲመጣ ነው የሚያምንዋለው። ውጋችን ማጥፋት አለ ወደ ብርሃን ማውጣት እኛ ነፃውጪ ብንባል ይገባል። ግን አንዳንድ ጻፊዎች የደብተራ ማነብ ነው ኢትዮጵያና ደህጀ ወደ ቆሮሽ ናቸው ብለው ጽፈውብናል። እነዚህ ታጋዮቹና ጨለማ በብርሃን ሲስቅ ሆኗል ነገሩ ተገልብጦ በእኛ ዝምታ። አንድ መጽሐፍ አንብቤ ነበር ነፃነት ማቁን ነፃውጪዎች ደብተራ ነው የሚሰርገው ሙሉ ደብተራ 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 ደብተራዊ ዕውቀት ማነብ ነው ይልልሃል። ምን እንደሆነ አቀረ የሆነ ሀገር ሄዶ ዲግሪ ወሰደ ብሬኖች አደረጉት አገሩን አስጠሉት የምትለማው እኛን ስትመስል ነው አሉት። እነሱን እንዳይመስል ደግሞ ኮሎናይዝ ያደረጉታል። ከሁለት ደብተራውንም አያውቅም ይህንንም አያውቅም ስ ምሎ መለፍ ነው። እስቲ የተማረ ሰው ለኢትዮጵያ ያደረገውን ነገር ንገሩ። ግርማሜ ነው አይደል? አሜሪካ ተማረ መጣ መንግስቱ ነው አይንቀሳቀሰ ያን ሁሉ አዋቂ ራሽን አስገብቶ ከዛ ምን አገኘ? ተማሪዎቹ መጡ ንጉሳቸው ገደሉ ፓፓ ሰቀሉ ምን አገኙ? ቀሽብር አገኙ። ቀሽብሩ ሲያልፍ ደግሞ የዘር ነጻውጪ አገኙ። የዘር ነጻውጪ ደግሞ ይሄው ያነደደ ነው። ምን አገኘ የተማረ ሰው? ምን አመጣ? ገበሬው ነው ነጻውጪ የሆነው? ፈረንጅ ላከው በሽተኛ ነው በዲግሪ በኩል የተቀሰፈ በሽታ ያለ አንድም መከራ በገበሬ ምክንያት ወጥቷል። አንድም መከራ በቤተክርስቲያን ምክንያት ወጥቷል። አንድም ካዳል ተነስተው ደብረ ሊባኖስን ያቃጥላሉ እነዛም እነዚህም ሰክላሉም ይህንኑ ያደርግብናል የሚያስብልጋል። በገዛ ርስታችን ሰው እየመጣ መከራ ያሳየናል። ምን አድርገን እናቃል? ምንም ገልብጠው ይሰራሉ ይሰጣቸው እና አይ ቲንክ መፍትሄ አለው። ንቃት፣ መደራጀት፣ ማስተማር፣ ሐሰትን አለመታገስ፣ ሐሰት አድሮ ሐውልት ሳይሆን እለቱን ማክሸፍ፣ የጠላትን ጠባይ ማወቅ። ህሊና ያለው መስሎ ዝም ባልከው ቁጥር እየተደራጀ እያጠቃ ማቆም ያለው ከምድር ላይ እስክጠፋ አያቆም። አንዳንድ ሰው የሚያልፍ ይመስለዋል፣ አያልፍ። ምክንያቱም አጋንንትም አለበት። እውነትን ከምድር ላይ ለማጥፋት የእውነት ቤት የሆነችዋን ለማፍረስ ሰይጣን ስራ አለው። እስከ ምጽአት ይዋጋል። መልሶ የመከላከል የብርሃን ልጆች ስራ አለ። የብርሃን ልጆች ደግሞ ያመኑ የተጠመቁ ሰውን በሰውነቱ የሚያምኑ ሰው ዝንጀሮ ነው የማይሉ የእግዚአብሔር አምሳል ነው የሚሉ ዘረኛ ያልሆኑ ሰዎች ዘረኛ ከሆኑ ሰውነትን ትተውታል። እና እቺን ካስተማሪና ሰዎች ከሰሩ ውሸት አቅም የላት። እውነተኛ ሰው ደግሞ ሰማዕትነትም ስለማይፈራ ያሸንፋል። እነዚያ ለሆድ ስለሆነ የሚዋጉት መቆሰል ሁሉ አይፈልግም። የወሰነ ሰው አይሰማማ የሚጣፉት ነገር ሁሉ ሚስ ያደርጋል። እና ጀግንነቱ ሚስጥር ያውቁታል። እኛ ከዚህ ምድር ቁስል የበለጠ ሌላ ህይወት እንዳለን ስለምና ለእውነት እንሞትና እንዳሁን ትልቁ እንወስዳለን። እነሱ ሞቱ፣ ከሞቱ ሞቱ። ምን ያደርጋታል? የመሞት ብሬኖች ዶሮም ጦር ሜዳ የሚሉት ነገራት። ሃይማኖት የሌለ ሰው ለምን እንደሚዋጋው ለምንዳ ነው የሚዋጋው ለምንዳ ለዘረኝነት ነው የሚሉት። ሃይማኖት ያለው ሰው ለርስት ለምን ለእውነት ነው የሚሆነው። ስለ መሬት ብቻ ማለት ነው። መሬቱ እውነትን የሚመሰክርበት ቦታ ስለሆነች ነው። ባለድርሻ ብዙ አይነት ነው። አሉታዊ ባለድርሻ አለ፣ አዎንታዊ ባለድርሻ። አሉታዊ ቅድም እንዳልነው ባለድርሻ የሚሆነው ምንድን ነው? ሊያጠፋ ስለሚሰራ አገልግሎትን ያደናቅፍላል። ወይ ታባብለዋለ፣ ወይ ኢንሴንቲቭ ትሰጠዋለ። ባለድርሻ ነው ለውጤቱ። ግን ጠላት አዎንታዊ ባለድርሻ የምንለው ይህን ተልዕኮ ደግፋለሁ ብለው ውስጥ በደሞዝም በአገልግሎትም ወንጌል መስበክን ኑሯቸው ማርገው ኦርቶዶክሳዊ ማህበረሰብ አስተዳድራለሁ ብለው ስልጣን ተቀብለው ያሉ በዚህ ስልጣን ስር ተዳደራለሁ ብለው ደግሞ በፈቃዳቸው ተጠምቆ የሚኖሩ ምዕመናን
እና በአጠቃላይ ባለሀብቱ ወጣቱ ኦርቶዶክስ ሆኖ ደግሞ ዘመናዊ ትምህርት ተምሮ ሊቅ የተሰኘው ሁሉም ኦርቶዶክስ እስከጠራ ድረስ ባለድርሻ ነው። የተደራጀ ያልተደራጀ፣ አሉታዊ አዎንታዊ፣ በቴክኖሎጂ ላይ የሚሰራ ሰው ጦር ሜዳ የሚሰራ ሁሉም ባለድርሻ ነው። ቤተክርስቲያን እንኳን እዚህ ሀገር ያለ ሰው የውጭ ሰው ድርሻ አለው። ኢትዮጵያ ጂኦፖለቲክስ ላይ ጉዳይ ያለው ሰው ሁሉ እኛ ላይ ባለድርሻ ነው። ጀርመንም፣ ሳውዲ አረቢያም፣ ጣሊያንም፣ ሩሲያም፣ አሜሪካም ባለድርሻ ናቸው ለኛ። አድዋ ያቁናልና እስከ መጨረሻው ስለማይገዙ በሌላ እንተካቸው ብሎ መከራ የሚያዩትም እነንትና ስማቸውን የማልጠራው ሀገሮች እዚህ ሆቴል ተከራይተው እኛን የሚያጠፋ ሰው ሲዳ ሲያደራጁ ይውላሉ። ስለዚህ ባለ ድርሻ ናቸው፣ ድርሻ አላቸው። በእኛ መልካም መሆን ወይም መጎዳት መፈጠር ላይ ድርሻ አላቸው እና እኛ ግን አሁን መልካሞቹን አዎንታዊዎቹን ግን ምን ያድርጉ ከዚህ መከራ ለማቃለል አዎንታዊ ባለድርሻ አዎንታዊ ምን የሚገባቸው ባለድርሻ ምን ማድረግ አለባቸው የሚለውን ነው ማሰብ ያለብን። እና ከዛ አንጻር መዋቅር ውስጥ ያሉ ሰዎች እንደኛ ዝም ብለው ምዕመናን የሆኑ ሰዎች፣ መዋቅሩን የሚመሩ ሰዎች በሙያቸውም ሊሆን ይችላል፣ በመንፈሳዊ ደግሞ ሄሪያርኪ እስከ ሊቀ ጳጳስ ያሉት ከዲያቆን ጀምሮ እነዚህ ሁሉ ድርሻ ሊኖራቸው ይገባል። እነዚህ መምህራንና መሪዎቹ ቅድም ያልኩትን ንቃት የመስጠት የእነሱ ፈንታ ነው። ታሪክ ጠቅሰው ሊቃውንቱ ሰውን ማንቃት፣ ሀሰትን መርታት፣ ውሸትን ማጋለጥ የእነሱ ድርሻ ነው። ሶፍት ፓርቱን ይሰራሉ። ምዕመኑ ደግሞ ገንዘብ አለው። ምዕመኑ ጥበቦች አሉት። ምዕመኑ ወታደርም ነው። ምዕመኑ ጉልበት በጉልበት የሚሰራው ጉልበት ይሰራል። በእውቀትም በገንዘብ የሚሰራው ገንዘብ ይሰራል። ግን ዝም ብሎ በእልልታና በጫጫታ በሻማ ማብራትና በሞንታርቦ እንዳይወናበድ ወይም ዊ ገዝተው እንዲህ እያሉ የመርካቶ ድርጅቶች እንዳይወናብዱት ባታውያን፣ እውነተኛ ባታውያን ድሮስ ከተማ ምንም አይሰሩም፣ የታወቀ ነው። ከመጣም ምዕመን ላይ አይጨፍርም። ባህታዊ ወደ ከተማ የሚመጣ ከሆነ ንጉስና ጳጳስ ለመገሰጽ ነው። እኛ የምንፈራውን አልፈራም፣ እኔ ለሞትም ቢሆን ይሰጣለሁ ብሎ ንጉነት የእግዚአብሔር መልእክት ይዞ ይመጣል። የአሁኖቹ ዊግ አድርገው ጣል ጣል አድርግ ለማለት ነው የሚመጡት እና ህዝቡ ይህን ሁሉ አያውቅም። እንዲህ አይነት ንቃት ሰጥተ ሰው ይሄ እልል በሉ ብሎ ሜዳ ሞልቶ የሚያስጨውም ገንዘብ ለመሰብሰብ ስለሆነ ሰው እንዲህ አይነት ቀልድ ከዚህ አይነት ቀልድ መውጣት አለ። ቀልድ አይደለም ያለንበት አሁን የጸጥታ የመደራጀት የመነጋገር የማቀድ የመስራት መምኑ ፖለቲካውን ይሰራል፣ ኢኮኖሚውን ይሰራል፣ ሁሉን ነገር ይሰራል። እንደዚህ አቅደው ደግሞ እነዚህ ባለስልጣኖቹ ይሄን ማቀናጀት ነው። በዚህ ድርሻ ሀገሩ የኛ ስለሆነ ቢያንስ የውጭውን ባለ ድርሻ አንድ ወደን ለመከላከል ሀገር ውስጥ ያለውን የእነሱን ሰራተኛ ሳያውቅም የተቀጠረ ካለ አውቆ የሚያጠፋ ካለ ማለት ነው ሊያውቆ የሚያጠፋ ያለን በእውነት መልካም የሰራ የመሰለውን ሰው አልፎ አልፎ ነው እንግዲህ በለሆድ ብቻ የሚኖር እንደዚህ ሳይሆነ ሰው ካለ ጥፋቱ እየታወቀም ሊያጠፋቸው፣ ግን አብዛኛው ሰው አቋልም አላዋቂነትም ጥቅም ታገኛለህ ተብሎ እየተታለለም ነው። እና እነሱንም መመለስ ባለድርሻው አካል ነው። ቤተክርስቲያንን በአካል ያጠቁ በሚታይ በሚለካ በሚሰፈር ደረጃ ሰው የገደሉ ሰው ያፈናቀሉ ሰው ያዋረዱ በሐሰት ትርክ ተከሰሷትን ለቅሞ ፍርድ ቤት መውሰድ ነው። ፍርድ ቤት ካለ ባይኖርም ግን መክሰስ ያስፈልጋል። አሁን እኮ ሐሰተኞች ይሾማሉ እንጂ እኮ ምንም ማለት ነው። አሁን አንድ ቦታ እዚህ ወደ ዛሬ አንድ ዓመት ተኩል ወደ መጡ ቤተክርስቲያን መሰረት አስቀመጠች። የሆኑ ሰዎች ድሮ እዚህ የኛ አምልኮ ቦታ የባህል አምልኮ ነበረን አሉ። እንግዲህ ውሸት ነው። ውሸት መፈብረክ ኢትዮጵያ ውስጥ አንደኛ ነው ሰው። ከዛ አቤት አለች ቤተክርስቲያን ማለት ነው። እና ተሰበሰበ ሰው በሞብ አይደለም የሚያምነው እዚህ በአመስ የዛ ከተማ ከንቲባ ምን አለ? ልክ እነዚህ ውሸታሞች ያሉትን አብሮ ይላል። በቃ ይመለሳል፣ እንዳውም እንደዚህ ወረራ ይበቃናል ይላል ማለት ነው። ቤተክርስቲያን ወራሪ አድርገው ማለት ነው። አሁን ያን ሰው ከሰን ፍርድ ቤት ወስደን መቀጣጫ ምሳሌ ብናደርገው በሐሰት ሌላ ቦታ እንደሱ የሚደረግ ነበር። ግን ያ ሰው ስልጣን ላይ ዝም ብሎ ይቀጥላል። በቴሌቪዥን እየተቀረጸ ነው ያለው። ይህን ሆሳና ስንት ዓመት ነው በዓል የማይቀበል አንድ የሆነ ሰው ኦርቶዶክስን ስለሚጠላ ብቻ ኦርቶዶክስ ሀገር የላትም የሚል ሚሴጅ ነው የሚያስተላልፈው። አምልኮ ቦታ ይነጥቃል፣ ሲፈልግ ደብዳቤ ጻፍ አይቀበልም፣ ምን ታመጣላችሁ ይላል። አሁን እንደዚህ አይነቱን በሽተኛ ህግ ካለ ግን የቱ ፍርድ ቤት
መፈተን ያስፈልጋል ሳይከሱ ከመናገር። ትላልቆቹስ ባለስልጣኖች ያን ሰውዬ ለምንድን ነው የሲያንን ፊት ለፊት ሲያጠቃ ዝም ያሉት ብንል በልብ አንድ ናቸው፣ አላማቸው አንድ ነው። ታች ያስጠቁሁና ላይ ዝም ይላሉ እንዳልሰማ ሰው። ይሄ ልብ አንድነት ነው። ይህንን ባለድርሻ አካሉ መጮህ፣ ማጋለጥ፣ መክሰስ፣ መጻፍ፣ መናገር፣ ከዛ ሲያልፍ ደግሞ ራስ መከላከል። አራዊትን በፊሽካ ታባርራለ፣ ድምፅ የሚፈሩ አለ። ሰው የሚመስል ጨርቅ ሰቅለ ወፍን ከገብስ ላይ ይጠብቃል። በወንጭፍም በጨርቅም የሚያሄደው በዱላ ታባር፣ በዱላ ማትችለውም በጥይት ትለዋል። ስቴፕ እንደዛ ነው የሚያድገው። መከላከል ነው። ሌላ መንገድ የለው፣ ሌላ መንገድ የለው። ያለዛ ትልቅ ጦርነት ነው የሚሆን፣ ብዙ እልቂት ያመጣል። ያለበለዚያ በትንሹ ነው የምትከላከል። ከምክር ከጸሎት ከክስ ከዛ አልፈ ፍትህ ሲጠፋ ወደ ስጋ ወረድን ማለት ነው። በቃ እሱ እኮ ነው ማይካድራያን ሰው ሁሉ ቀብረ ልትኖር ትፈልጋለህ? ዶዶ ላይ ያሉ ሰው አርደ ደብቀህ እንደገና ትሾማለህ? ማይካድራን የሚከስሰው ዘዝሏን ለመክሰስ ደግሞ ያመነታል። እና አሁን ፍትህ እንደሌለ በዚህ ነው የምታውቀው። ስለዚህ ፍትህ እንዲኖር ትሰራለህ፣ ፍትህ እንዲኖር ትሰራለህ። ይህን ያመጣው ደግሞ የተሳሳተ ርዕዮትና ሐሰተኛ ትርክት ስለሆነ ሁለቱንም ታክማቸዋለህ። የባለድርሻ አካል አንዱ ስራ ስሁት የሆነ ርዕዮት፣ ርዕዮቱን ለመደገፍ ታሪክን ማጣመም፣ ታሪክን እውነት ለማስመሰል ካሪኩለም ማድረግ፣ እስከዚያ ድረስ ቶሎ ሰው ውስጥ ሁሉ መዝሙር፣ ዘፈንና ሐውልት መስራት። ቶሎ ይደርሳል በአርት ፎርማ ስለሚመጣ ደግሞ ዩኒቨርሲቲ ስለማትሞግተው ምስክር የሚያስጠራክ የለም። ታቆምና ይሄ ወርቅ ነው ይሄ ወርቅ ነው ትለዋለህ። ህዝቡ አብሮ ወርቅ ነው ይላል። በቃ አንተ ምን ጨነቀ? ስከተሉ ድል ስለምታደርግበት እኮ ነው። ለድል ይቅርብ ነው። እውነት ይሁን አይሁን እግዚአብሔርን አትፈራ አታፍር? ህሊናን አታከብር? ለእንደዚህ አይነቱ ይፈልጋል ማለት ነው። እኩል እኔም ሰው ነኝ ማለት ይፈልጋል። እና ደግሞ አንዳንዴ ደግሞ ምን ያደርጋሉ? እንዲህ አይነት ገዢዎች ከድሮ ጀምሮ ባታሪ ይቀጥራሉ በገንዘብ። ትዝ ይለኛል ኢህአዴግ ሲገባ ባታሪ ወስቶ ነበር። በሙሉ ተከፋይ እና ታጣቂ ነበረ የምናውቃቸው አሉ። ደግሞ ማን እንደሆኑ ሁላችሁም ታውቃላችሁ። እና ራዕይ ያየሉ ተስፋ ሰው እንዳይታገል እና እንዳይከላከል እኮ ነገ ፀሐይ ትጨፍራለች ይላል አንዱ። ትዝ ይለኛል እዚህ አራዳ ሚሄድ ሰሞኑን ይላል። ከዛ ደብረ ዘይት መንገድ መሬት መንቀጥቀጥ ነበር እና አላልኳችሁም አለ። አሁን የመሬት መንቀጥቀጥና የፀሐይ ጭፈራ ምን አገናኙ? የኛ እነዚህ አሁን ሰርቶ የኛ ደብረ አስተዳዳሪዎች አሉ አልፎ አልፎ በጣም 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 ከየአማኒ የከፉ ማለት ነው፣ የሰከሩ በቁሳዊ ፍትወት። እነሱ አሁን ምን ያደርጋሉ? ሰው ሲነሳባቸው ሰባኪ ከፍለው ያመጣሉ። አባታችን እኮ ልዩ ናቸው፣ ቅዱስ ናቸው፣ ጸሎተኛ ናቸው። የእሳቸውን የነካ ብዙ ጊዜ ይቀሰፋል ሁሉ ይልሉ ይችላሉ። እና አውደ ምሕረቱ ሁሉ የአጭበርባሪዎች ምናምን መገልገያ እየሆነ ነው። ስለዚህ ባለድርሻ አካልን ይሄ ሁሉ ባለድርሻ ነው። አውደ ምሕረቱ መጠበቅ፣ እውነተኛውን ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል ሳይሸቀጥ ሰው ለማመንኮስ እና አንድን ወገን ለመጥቀም ሳይሆን እውነቱን ክርስቶስን እውነት ማስተማሪያ ማድረግ። ይሄ እንግዲህ የአባቶች መሪዎች ስራ ነው። ከንቃት የበለጠ ምን ነበር የለም። ሌላው አደረጃጀት ፎርሙሌት ማድረግ አስፈላጊ ስላለ ፎርሙሌት ካረከው ካውንተር ፎርሙሌት ይሰራል። ግን ንቃት ምን ያመጣል? ሰልፍ ኦርጋን በዚህ በአዳዲስ ቴዎሪዎች አሉ በትምህርትም ሰልፍ ኦርጋናይዚንግ ዳይናሚዝም የምንለዋለ ራሱን ሰልፍ ኦርጋናይዝ ያደርጋል ኔቸር ራሱ። አሁን ስትቆስም ቁስሉ እየሰፋ ይሄዳል። ግን ሴሎች ሲጠናከሩ እንትኑን ይገላቸዋል፣ ጠላቱን ባክቴሪያን ይገልና ቆዳውን እያዳነ ይሄዳል። ሰልፍ ሂሊንግ ነው። ግን ሰልፍ ሂል ያለ ነጭ ደም ሴሎች ያን ሁሉ መስራት የቻሉት ምንድነው? ስራቸውን ስለሚያውቁ ነው። አሁንም እኛ ማድረግ ያለብን ኦርቶዶክሳዊ ንቃት፣ የጠላት ጠባይ ስልት እና አይነቱን ይወቅ፣ ኦርቶዶክሳዊነ ምን እንደሆነ በትክክል ይወቅ። ከዛ በኋላ እሱ ሰልፍ ኦርጋናይዝ ያደርጋል ሰው እንጂ እዚህ ፎርሙላ ሰርተን ብንሰጠው አይሆንም። በቃ ከዛ ሰልፍ ኦርጋናይዝ ያደርጋል ማለት ያደርጋል፣ ያውቃል፣ ሰው ያውቃል።
አሁን ችግሩ ኮንፊውዝድ ነው። የሚያውቀውም ለምንድነው መሰለም አይደራጀው ተስፋ ያደርጋል። የሆነ ነገር የሆነ ሰው የሆነ ቀን በቃ አስተካከላል። እቺ ሀገር የመቤታችን አስራ ስናት ጠፋል ይልሃል። እንዲህ አይነቱ አደንዛዥ ስብከት ማቆም አለበት ሰው። ርስት እኮ እመቤታችን እኮ እርሻ አታርስም ወይም ላም አታረባም። ርስቷ እኮ እኛ ነው። እኛ እያመነዘርን፣ እኛ ዘር እየቆጠርን፣ እኛ እየተገዳደልን፣ እኛ ንስሐ ሳንገባ አሁንም ርስቷ ነን። እንደሱ የሚባል ነገር እኮ የለም የለም። እንደሱ የሚባል ሰው ሲነቃ ግን ንስሐ ይገባል። አንድ ይሆናል፣ ይረዳዳል፣ ክፋትን በቀላሉ ማየት ይችላል። ምክንያቱም ይሄ የጋረደው ጉም ይጠፋለታል። በክርስቶስ አይን ነው የሚያየው፣ ይገባዋል። ማንም ተስፋ የማይደረገውን ነገር ተስፋ ያደርግም፣ ነፃ ውጭ አይጠብቅም፣ የራሱን ኃላፊነት ይወጣል። አሁን እኮ የሆነ ሰው ያድነናል ብሎ ይጠ እንትና እዛ ስላለ ምንም አንመን ብሉ ብሎ ግለሰብ የሚጠራ ሰው ታገኛል። እንዲህ ብሎ ነገር የለም። አዎ ግለሰብ እግዚአብሔር በግለሰብ ብዙ ነገር ይሰራል፣ ይታወቃል። በአንድ ግለሰብ ዓለምን ያድናል። እነ ቅዱስ ያሬድን አንስቶ እኛን ሁሉ ለዘላለም ከመላእክት ጋር እንድንዘምር ያደርገናል። እናቃለን የግል ግለሰብ ጸጋ ግን የራሴን ስራ ስሰራ ነው የግለሰቡ ጸጋ ለእኔ የሚሰራው። እግዚአብሔር እኮ አይደለም ሰው። ስለዚህ ንቃቱ እያንዳንዱ ሰው በየቀኑ ለዚያ እንዲሰራ ያደርገዋል። ያ ራሱ ሰልፍ ኦርጋናይዚንግ ፕሮሰስ ውስጥ ይከተውና ሰው ይደራጃል ማለት እንጂ በፎርሙላ ብቻ ነው። ፎርሙላ የሚያስፈልገው ከነቃ በኋላ ያልነቃ ሰው ብጣ ተረግ ምን ያደርግላል? ሪፖርት ያደርግልን ከስብሰባቱ ያለው አሁን እንዲህ የተለያየ ነው ምን ልበል ይላል። ለማን ነው? ለጠላት ነው። እንዲህ አይነቱ ሰው ምን ተደራጅተዋል? ረጅም ጊዜ መፍትሄ የምንለው ረጅም ጊዜ ነው አለ የተዘጋጀብን ጠላት። በትምህርት በመዋቅር በስርዓት የረጅም ጊዜ የሚፈጅ ነው። የቅድም ያልነው ትምህርቱን ማደራጀት፣ ትምህርቱ አለ ምንም ችግር የለውም። አቀራረብ፣ እንደገና አወቃቀር፣ አደረጃጀት የሆነ ጊዜ የሚፈጅ ይመስለኛል። በጣም ፈጣን የሆነው አሁን እጃችን ላይ ያሉ ጥቃቶችን ወደ ህግ ማቅረብ፣ የህግ ሰዎቻችንን አደራጅተን ምን ይሰሩልናል? ያበዛ ሴኩለር ባስተማራቸው ልክ የሚያስቡ ከሆነ እሱን እየጠቀሱ ብር በመሰብሰብ ወደ ቤት የሚሄዱ ከሆነ ማስታረቅ ሳይሆን ማሸናነፍ የሚሰሩ ከሆነ የእኛውን የህግ አሰራር የሚሰሩ ማዳ አንድ ማለት አሁን መሰክርባም ትቀጣለህ፣ እንደጠላኸው ትሄዳለህ። ሰውዬው ይረታሃል። እኛ እናረታታል። ንስሐ አስገብተን አስታርቀን ነው የምንለቀው። እና በህግ ህግ ፈጣን ነው። የደረሰብህን ግፍ ዲፋይን አድርገ ለህግ ማቅረብ። ሌላው ደግሞ ፖለቲካል አፕሮች ነው። ፖለቲካ ትርክቶቹ እና ርዕዮተ ዓለማቱ በፖለቲካ ምክንያት ስለሆነ ፖሊሲ እና ድርጊት የሚሆኑት በፍጥነት የፓርቲዎችን ማኒፌስቶዎች፣ ትምህርቶች በፍጥነት ተንትኖ አልቀበልም ማለት ነው። ለእኛ ጠላት የሆነውን ነገር መላው ኦርቶዶክስ ለዛ አይነት ጽሁፍ ላለው ፓርቲ ግለሰብ መሪ ቢሆን አልታዘዝም ማለት አለ። ይሄ ፈጣን ነው። ምን ለሚገለኝ ለሚያስገድለኝ ህገ መንግስት ወይም ህግ ወይም ፖሊሲ የሚጠቀም ትርክት የሚጠቀም ሰው አልታዘዝም ማለት ያስፈልጋል። በሰይጣን አልታዘዝም እንደማለት ነው። ይሄ ፈጣኑ ፖለቲካል ወይ ፈጣን ነው። ሁለተኛ ይህንን ደግሞ ዓለም እንዲያውቀው ማድረግ ድብቅ የኦርቶዶክስን የማጥፋት ሂደት እየተካሄደ መሆኑን አጋለጥ። ኦርቶዶክሶቹ ይህ ማወቅ አለባቸው። በየቀኑ 200 ሰው ስንት ታርዶ ሰው በዜና እንዳይ ነገር የሚያደርግ ስርዓት ውስጥ ካለ እኮ አለበት ማለት እኮ ያለበት ማለት ነው። ያ ስርዓት ያ ሲስተም አለበት ማለት እኮ እንርዳቸው ካላለ የዓለም ደግሞ ማህበረሰብ ራሱ ሰው ሲፈናቀል ከሆነ ሰፈር ሲፈናቀል ቶሎ እርዳታ ይድረስ ይላል። ከሆነ ሰፈር ሲፈናቀል አልሰማም አሉ። ኦርቶዶክስ ከሆነ ተፈናቀሉ አልሰማም አሉ። ሲፈልጉ በብሔር ያደርጉታል። በእርግጥ ኦርቶዶክስ የሚባለው ዘር አይደለም። ኦርቶዶክስ የሚባለው አስተሳሰብ እምነት ነው። ጠንካራ አስተሳሰብና እምነት ያለበት ቦታ ቢፈናቀልም ቢሞትም አምነስቲ ኢንተርናሽናል አይናገርም። እነሱ ደግሞ ይሄን ሃይማኖት እንዲያጠፋ ያሰማሩት ሰው ቢታሰርም አምነስቲ ወዲያው ይሰማል። የታሰረ ቀን እኔ አውቃለሁ። የበደኖ እልቂት ጊዜ ድሬዳዋ አንድ ድርጅት ነበረ፣ ስሙም ልቶ ስሙ። ያ ድርጅት ከውጭ ነው የገባው ከኢህአዴግ ጋር። የዛ አስተባባሪ የነበረውን ሰው ስሙን አስታውሳለሁ። በትምህርት ቤት ከኔ ጁኒየር ነው፣ አንድ ዓመት ቀም ነው እሱ ኃላፊ ሆኖ ነው። ያ ልጅ እንዴ በዛ እድሜ ኃላፊ እንደሆነ ባላውቅም ያው በዚሁ በመመሳሰሎች ነው የሆነ መሰለኝ። እና
ብዙ ሰው እንደነ ሞተ ጨለቆ ወታረ ቢባሉ ብዙ ሰው ታረደ። ሙት የሚባል ቀቀል የሚባል ጎረሙት የሚባል እንደዚህ ታረደና እኛ ደግሞ ቦታውን እናክሰው አረባካችሁ ብለን እንደው ለሚሰሙ ሰው ማመልከት ጀመረ። ላምነስቲም ቢሆን ማለት በሳምንቱ ይሄ ድሬዳዋ የሚያሰባብረው የዛ ድርጅት የሚያሰባብረው ልጅ ታሰረ ደግሞ በመንግስት ምክንያቱም ህወሓት ኦነግን አባረረች ከአዲስ አበባ። ከዛ ሰራዊቱን ካምፓስ ገብታ ማሰር ስትጀምር ያ ልጅ ታሰረ። አምነስቲ እከሌ ታሰረ ብሎ መግለጫ ስንት ሰው ሞቶ ያላወጣም እዛው እኮ ሰፈሩ ድሬዳዋና በደንብ እኮ አንድ ክፍለ ሀገር ነው ያለው። እዛው ቁልቢ ያጠገብ ሰው ታርዷል። ድሬዳዋ የታሰረውን ልጅ አውጥቶ ቁልቢ የታረደው ሰው አይናገርም። ያው 1600 አሁን በፊት የተጀመረ ሰው ዓለም ይናበባል። ዓለም ኦርቶዶክስ ሲሆን ሰው አይደለም። እና ይህንን ካወቅን ይህንን ጩኸት ካደረ ይሄ ፈጣን ነው፣ ይሄ ፈጣን መንገድና ይህም ማጋለጥ ለምሳሌ ያለም ጸባይ ይህን ካደረግን ይፈጥናል ብዬ አስባለሁ። ሌላው ለዘለቄታነት እንዳልኩት ትምህርት የእኛ ጠላት ሆኖ እንዳይቀረጽ መጠበቅ፣ አርት በእኛ ጠላት ሆነ እንዳትሰራ መጠበቅ። አሁን የእኛ አርቲስቶች የሚሰሩት ተመልክቶ ሲፈልጉ በገና መንበር ያደርጋሉ፣ ሲፈልጉ ዘፈን ያደርጋሉ፣ ሲፈልጉ እርቃናቸውን እዚህ ጋር ቲያትር ሰርተው የሆነ ቀን ደግሞ ይዘምራሉ፣ ይቀላቅሉታል። ማለት ይቻላል እያሉ ነው ለህፃናት ይቻላል። ይሄ ኑሮ እኮ ያው ነው ተራ በተራ ኦርቶዶክስና አይዛባዊ ጠባይ ይቻላል እያሉ ነው። ከሰባኪ በላይ እነሱ ናቸው የሚሰሩት። እንደዚህ እነዚሁን ቶሎ ቶሎ ማስተካከል ይፈልጋል። ትምህርት ይፈልጋል። እነዚህ ካቀናጀ ነው እግዚአብሔር ከጠበቀን ኃይል ጋር ሳንደርስ እና እንቆማለን ማለት ነው። ያልበዛ መጨረሻው ኃይል ነው የሚሆነው። ኃይል ደግሞ እብደት አለበት፣ አራዊታዊ ጠባይ አለው። እንቸገራለን አሁን ና ኮን ይቸገራሉ፣ ይሰሰታሉ፣ ይገርባቸው ይሻል። የተለየ መልክት የለኝም። ምንድነው እኛ ኦርቶዶክሳውያን የሚካሄድብን ጥቃት አጋጣሚ እንዳልሆነ የሚያልፍ እንዳልሆነ እንዲረዱ ነው። አጋጣሚ ሳይሆን የታቀደ ርዕዮተ ዓለማዊ ጽንሰ ሀሳብ ከጀርባው ያለው ለልማት አይሆኑም፣ ለስልጣኔ አይሆኑም፣ የጭቆና መሳሪያ ነበሩ፣ የእነ እከሌ ሃይማኖት ነው ሁሉ የተባለበት ስለሆነ አይቆም። ይሄን ሰው ማወቅ አለበት። አይቆም፣ እየተባባሰ ነው የሚሄደው። እንዳይባባስ እያንዳንዱ ክርስቲያን ነፃ አውጪ መጠበቅ ሳይሆን ራሱ ነው ምላሽ መስጠት ያለበት። ራሱ በጸሎትም ይሁን በመነጋገር ይሁን በመደራጀትም ይሁን በኢኮኖሚ ይሁን በፖለቲካም ይሁን በንግግርም ይሁን በሶሻል ሚዲያ ይሁን ራሱ ነው። ይህ የሆነ ሰው እየነፃ አውጠኛል ካለ ይጠፋል። አንጠፋም ብሎ ነገር የለም። እንኳን እኛ ዮሐንስ አፈወርቅ ሀገር ጠፍቷል፣ አጊያ ሶፊያን ኤርዶጋን ሰግዶበታል። እና የቅዱሳን ሀገር ነች። ቅዱሳን ለቅዱሳን ነው የሚያስረክቡት እንጂ ለእኛ አይደለም። ከእኛ መሀል ለሚተርፈው ያስረክባሉ። ይታወቃል እኮ እኛ ስንጠፋ የተረካቢ ለመሆን ቅድስና መጠበቅ፣ ንስሐ መግባት፣ እነዚህ ሁሉ የእኛ ፈንታ ናቸው ብዬ ነው።